ጤና ይስጥልኝ ይህ ኢትዮ ፎረም ነው የትምህርት ሚኒስቴር ሰሞኑን የትምህርት ሳምንት ተብሎ እንዲዘከር ወስኗል ይሄንን የትምህርት ሳምንት ይሁን ተብሎ በአገሪቱ የታወጀውን ቀን ምክንያት በማድረግ የአገሪቱን ጠቅላይ ሚኒስትር የትምህርት ደረጃ መመርመር አስፈልጓል ጠቅላይ ሚኒስትር አብይ የሶስተኛ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ ማግኘታቸውን ዩኒቨርሲቲው ሆነ ሌላ አካል አስተባብሎ ያውቅም ለሶስተኛ ዲግሪ ትምህርት የሚያበቃውን የማስተርስና ቢኤ ዲግሪ ከየት አገኙት የሚለውን ጉዳይ የመለሰ አንድም ሰው ግን እስካሁን አልታየም። ያንደኛና ሁለተኛ ደረጃ ትምህርታቸውን የተማሩ መቼ የሚለውንም የሚያብራራ አልተገኘም። ስለራሳቸው ብዙ በማውራት የሚታወቁት ጠቅላይ ሚኒስትሩም ሆኑ ስለ አብይ ለመመስከር ቃል ያጠራቸው የዚያ ሰሞን ተደማሪዎች ሁሉ ስለ ትምህርት ቤት ህይወታቸው ምንም ብለው ያውቁም። ዛሬ በኢትዮ ፎረም ምላሽ ለመስጠት ይሞከራል። 12ኛ ክፍል ሳይጨርሱ ዲግሪ ያገኙ የተባለበትን ጉዳይ ከፈረሱ ጋሪው እንደተቀደመ ብለንን መረምራለን። ከሩዋንዳ ባድመ ከአዲስ አበባ ወለጋ ሲመላለሱ የኖሩት ያኔ ወታደር የዛሬው ጠቅላይ ሚኒስትር ከ7ኛ እስከ 12ኛ ክፍል ያለውን ትምህርታቸውን የተማሩ ብለን سنጠይቅ አስገራሚ መረጃዎችን እናገኛለን። እነዚህን በማስረጃ ወደ እናንተ እናቀርባለን። ጣቢያችን ካደረገው ጥናት በተጨማሪ የቱፍትስ ዩኒቨርሲቲ ፕሮፌሰሩ አሌክስ ዶዋልና ሌሎች አጋሮቻቸው ያጠኑትን ጥናት እናጋራችኋለን። የነ ፕሮፌሰር አሌክስ ምርመራ ያተኮረው የጠቅላይ ሚኒስትር አብይ ፒኤችዲ ላይ ሲሆን ያንደኛና ሁለተኛ ደረጃ ትምህርታቸውን የሚመለከተው ጉዳይ የተጠናው ግን በጣቢያችን በኢትዮ ፎረም ነው። ዜጎች ስለ መሪያቸው ጸባይ፣ እድገት፣ የትምህርት ደረጃ፣ የሀብት ምንጭ፣ ማህበራዊ ህይወትና መሰል ጉዳዮች የማወቅ መብት አላቸው። ከዚህ በመነሳት ያዘጋጀነው ይህን ጥንቅር እንድትከታተሉ የምንጋብዛችሁ የሚባክኑ ደቂቃዎች የሚያስቆጭ ጊዜ እንደማይኖራችሁ በመተማመን ነው። ጠቅላይ ሚኒስትር አብይ ስለ ራሳቸው ብዙ ተናግረዋል። በልጅነታቸው ለብሰውት የሚያድሩትን አንሶላና ብርድ ልብስ ሳይቀር አሳውቀዋል። ሰባተኛው ንጉስ እንደሚሆኑ በልጅነታቸው እንደተነገራቸው ይህንንም በዙሪያቸው ላሉ ሰዎች ሲናገሩ እንደኖሩ ደጋግመው አስረድተዋል። በሩዋንዳ ዘመቻ ወቅት አንዲት ፈረንሳይት ሴት ልትወስዳቸው ስትል አልስማማ ብለው መመለሳቸውንም ጭምር ተናግረዋል። በርግጥ ፈረንሳይቷ ልውሰድህ ያለቻቸው በጉደፍቻ ይሁን በጋብቻ አላብራሩም። ግን እንዲህ ያሉ ታሪኮቻቸውን ሳይቀር ለህዝብ አጋርተዋል። ካደጉ በኋላም ስለ ባድመ ጦርነት ኢንሳ ውስጥ ስለነበራቸው ሚና፣ በሳይንስና ቴክኖሎጂ ሚኒስቴር ፈጸምኩት ስላሉት ገድል፣ በኦሮሚያ ምክትል ፕሬዚዳንትነት ዘመናቸው ስለነበራቸው ቆይታ፣ በፓርላማ ስለነበራቸው ክራሞት፣ ኢህአድግን ከውስጥ ወደ ውጪ እንደንቁላል ለመስበር ሸረብኩት ስላሉት ሴራ፣ ስለ ልጆቻቸው፣ ስለ ባለቤታቸው ድንቅ ዘማሪነት ወዘተ ብዙ ተናግረዋል። እሳቸው መሆኑ ብዙዎች ስለ እሳቸው እንዲናገሩ ሲደረግ አንድም ቀን ስለ ትምህርት ቤት ህይወታቸው ሲናገሩ ተደምጦ የሚያውቅ ሰው ግን የለም። ከእሳቸው ጋር ተማርኩ ያለም ሆነ እሳቸውን አስተማርኩ ያለ የክፍል ጓደኛና መምህር አልተሰማም። እሳቸውም ቢሆኑ ስለ ትምህርት ቤት ቆይታቸው ያወሩት አንድ ጊዜ ሲሆን እሱም በእድሜ ኩያዬ ኖሮኝ አያውቅም ለማለት ነው። በዚህም የአራተኛና ሶስተኛ ክፍል ተማሪ ሆኜ መምህሮቼ ጓደኞቼ ነበሩ ብለዋል። ብዙ ጊዜ ያልተናገርኩትና ዛሬ ብናገረው መልካም የሚሆነው ነገር እኔ በልጅነቴ የሶስተኛ ክፍል እና የአራተኛ ክፍል ተማሪ ያለው ግማሽ የሚያህሉ መምህራኖቼ ጓደኞቼ ነበሩ እና በጣም ተንጠራርቼ አቅፊያቸው ስለምሄድ ብዙ ጓደኞቼ እናደዱና ይሰድቡኝ ነበር። አራተኛ ክፍል ተማሪ ያለው የሶስተኛ ክፍል ፈተና አርም ነበር። መምህራኖቼ ያምኑኛል፣ ፈተና እንዳርም ይሰጡኝ ነበር። በዚህ ንግግር ላይ እስከዛሬ ተናግረው የማላውቀው ብለው የተናገሩትን ምን ሚስጥር ቢኖረው ነው የደበቁት ብለን መጠየቁን እንለፈውና ከዚያች አጋጣሚ ውጪ ስለ ትምህርት ቤት ህይወታቸው ምንም ተናግረው አለማውቃቸውን ይዘን ታዲያ የተማሩ የሚለውን ጥያቄ እንደገና እንመለስበት። ለዚህ ጥያቄ ጥቂት መልስ የምናገኘው መጋቢት 23 2010 ዓ.ም ተመረተ የታተመው የሪፖርተር ጋዜጣ ላይ ነው። ጋዜጣው ያኔው አብዮት ያሁኑ አብይ በበሻሻ እስከ 6ኛ ክፍል ከተማሩ በኋላ ከ7ኛ ክፍል በኋላ ያለውን ትምህርታቸውን ለመከታተል ደግሞ ወደ አጋሮ ከተማ እንደሄዱ ያትታል። ይሁን እንጂ የ7ኛ ክፍል ትምህርታቸውን አቋርጠው በ1982 ኢሃዲግን እንደተቀላቀሉ ያስረዳል። በባለ ሲመታቸው ዋዜማ የተነበበውና አብራደጎቻቸውን ቤተሰቦቻቸውና ጓደኞቻቸውን ጠይቆ የታተመው ጋዜጣው የ7ኛ ክፍል ትምህርታቸውን አቋርጠው ትጥቅ ትግሉ እንደተቀላቀሉ ከገለጸ በኋላ ቀሪውን የትምህርት ዘመን የት እንዳሳለፉ ሳይገልጽ የዶክትሬት ዲግሪ እንዳላቸው ገልጾ የአስኳላ ዘመናቸውን ይጨርሰዋል። በሌላ አገላለጽ በ1982 ከ7ኛ ክፍል ያቋረጡትን ትምህርት ለመጨረስ 6 ዓመታት ያስፈልጋሉ። በ1983 ደርግ ስላልወደቀ ትምህርታቸውን አልቀጠሉትም። በ1984 ዓ.ም ተመረተ ደግሞ ኢሃዲግ ታጋዮቹ በአገሪቱ ሰላምና መረጋጋት ሳይሰፍን እንዳይማሩ ስለከለከለ እሳቸውም አልተማሩም።
باسرات ايساماني مستدقمو تاكلاي منسترو بتبابروت منغستات زمچا يرواندا تلوكو لاي اندستات تفوت الكوال ينننم ساتشو دقاق موتان اقروتال بزيا زمچام كشيزت ايمو توسماني مستامت امرت اسكا شيزت ايمو توسماني سبات تامت امرت مكو يتاكشون قدم سيلي تتاكسو غازيت ا ياتتال النزين سنگت اتم تاكلاي منسترابي يودة تمهرت بيتيال تملسو باتشو سدستامتات يدردارو لنال كرواندا كتملسو كسوستامتات بوالا بتكستو يه ارترا ورالا ليلم الساتف وده بعد مزم توال بزيا اسكشيزت ايمو توزتنا سوستامة مرتمك ويتاتشون راساتشو تناغروال نزينا امتات سنكوتر ابي لمارو باتشو يميشلواتشو امتات شيزت ايمو توسامانيا سمنتنا شيزت ايمو توسامانيا زت ايمو تمرت بيتشاهونا وناغنياتشوالن كزياوش بارلو تامتات بوتا دراو تلو كوست بمهناتشوال تمارو كشيزت ايمو توسامانيا ولت اسك سامانيا سبات بتاقاي نتنا بروان دازماتشنت كشيزت ايمو توزتنا اسك زتنا سوست بعد ما تورنت يسال لفوت عبي أسرازت إزت أنارات يمجم مريا ديگري آغن يو تبلو تقلاي منستر تدرغو ببارلا ما يتسي يمولت بيانيو يه إحادق صفت بيت حالا في شفر روشو قوت يتناغروال ياندين يانا هولتن يادرجات مرتات شون يهت اندتا مارو ساي قلسو بكتتا ديگريو تشات شون آتو شفر روي ناغرالو دكتر عبي يحمد علي بأسرازت إزت أنارات تامت مرت بكمبيتر انجينيرينج كمايكرو لينك انفرميشن كوليج يمجم مريا ديگري آلاتشو باهونو قزي إحادق لك أمامبر የኦህዴድ ሊቀመንበር ሆኖ እየሰሩ ናቸው ይህንን የህይወት ታሪካቸውን ጽፈው ለአቅራቢው የሰጡት ጠቅላይ ሚኒስትሩ ራሳቸው መሆናቸውን ኢትዮ ፎረም አረጋግጧል በ1982 7ኛ ክፍል ላይ የቆመን ተመረተ አስቀጥሎ በ1994 ዓመተ ምህረት የመጀመሪያ ዲግሪ ለማግኘት 9 ዓመታትን መማር ይጠይቃል እሳቸው ግን ከ1982 እስከ 87 እንዲሁም ከ1990 እስከ 1993 ዓመተ ምህረት እንዳልተማሩ ግልጽ ነው ታዲያ በ1994 እንዴት የመጀመሪያ ዲግሪ ሊያገኙ ቻሉ የሚለውን ጥያቄ ሳንመልስ የአዲስ አበባ ከፍተኛ 23 ትምህርት ቤት በ1996 እኛ ጋር የ12ኛ ክፍል ተማሪ ነበሩ ይለናል በፓርላማ በ1994 ዓመተ ምህረት የመጀመሪያ ዲግሪ ያገኙ የተባሉት ጠቅላይ ሚኒስትር አብይ በሰነድ ተደግፎ በኢቢኤስ ቴሌቪዥን በቀረበው ፕሮግራም ላይ ደግሞ በ1996 የ12ኛ ቢ ክፍል ተማሪ ነበሩ ሲልና አገኘዋለን 96 ዓመተ ምህረት የኛ እዚህ ተማሪ ነበሩ ያሁኑ አዲሱ ጠቅላይ ሚኒስትራችን የኛ እዚህ ተማሪ ነበሩ እዚህ ነበሩ ሳቸው እንደዛ ያሉ ተማሪዎችን ያፈራ ትምህርት ቤት መምህሩ ምንም በደንብ ነው የሚያስተውሳቸው በተለይ አስተማሪዎቻቸው ጥሩ ዲሲፕሊን የነበራቸው ተማሪ እንደነበሩ ይገልጻሉ ስለዚህ ትምህርት ቤታችን ይሄን ጠቅላይ ሚኒስተር ማፍራቸው ነው ጠቅላይ ሚኒስትር አብይ ለአቶ ሽፈራው ሽጉጤ ጽፈው በሰጧቸው አጭር የህይወት ታሪካቸው ላይ በ1994 ዲግሪ እንደጫኑ ቢገልጹም ኢቢኤስ ቴሌቪዥን ግን በ1996 12ኛ ክፍል ተማሪ ነበሩ በማለት የጋሪና የፈረስ ቀደም ተከተለ እንድንጠይቅ የሚያደርግ ዝግጅት በሮስተራቸው አስደግፎ ያሳየናል በኢትዮጵያ የትምህርት ህግ ዲግሪ ለማያዝ ቢያንስ 12ኛ ክፍል ትምህርትን መጨረስና ማለፍን ይጠይቃል በ1996 የ12ኛ ክፍል ተማሪ የነበረ ሰው በ1994 የመጀመሪያ ዲግሪ ያዘ ማለት ግን አንድ ህፃን ሳይወለድ ተራመደ እንደማለት ያለ ከተፈጥሮም ከህግም የተጣላ ገለጻ ነው ይህ የአንደኛና የሁለተኛ ደረጃ የትምህርትን ቆቅልሻቸውን ሳንፈታው በወቅቱ በቦርድ ሊቀመንበርነት በሚመሩት ኦቢኤን ቴሌቪዥን ጠቅላይ ሚኒስትሩ ከመሆናቸው አንድ ወር በፊት አስቀድሞ ስለሳቸው ባሰሩት ዶክመንተሪ ያንደኛና ሁለተኛ ደረጃ ተመርታቸውን በጅማና አጋሮ እንደተከታተሉ ተገልጿል ዶክተር አብይ አህመድ አሊ ገና ከልጅነታቸው ጀምሮ ባለራይ አርቆ አስተዋይና ነገውን መንሻና መድረሻ ያለሙ የተገነዘቡ ናቸው የመጀመሪያና የሁለተኛ ደረጃ ተመርታቸውን እዛው አጋሮና ጅማ ከተሞች ላይ ተከታተሉት በተጠቀሰው የሪፖርተር ዘገባ ላይ ወላጅ አባታቸው አቶ አህመድ አሊ እህቶቻቸውና ጓደኞቻቸው ብቻ ሳይሆኑ ራሳቸውን ጭምር ያረጋግጡት ነገር ጠቅላይ ሚኒስትር አብይ በ14 ዓመታቸው በ1982 አጋሮንና በሻሻን ተተው መሄዳቸው ነው ከዚያ በኋላም ለመማርም ሆነ የረጅም ጊዜ ሥራ ለመስራት በዚያ አካባቢ አልተሰማሩም የትውልድ አካባቢያቸውን ከመልቀቃቸው በፊት እስከ 12ኛ ክፍል ያለውን ትምህርታቸውን በበሻሻ በአጋሮና በጅማ ተምረዋል እንዳይባል ደግሞ ጋዜጣ ያነጋግራቸው ያጋሮ ትምህርት ቤት ኃላፊዎች ጠቅላይ ሚኒስትሩ በ1982 ዓመተ ምህረት የ7ኛ ክፍል ተማሪ ያሉ ወደ ትጥቅ ትግል መግባታቸውን ገልጸዋል በመሆኑም የኦቢኤን ዶክመንተሪ ውሸት ነው ከሚለው ድምዳሜ ላይ ያደርሰናል ይህንን አሳሳች መረጃ ይዘን ስንቀጥል ጠቅላይ ሚኒስትር ሆነው የተሾሙለት ማታ ኢቢሲ ባሰናዳው ዘገባ
አብይ አህመድ በ1993 ዓመተ ምህረት የመጀመሪያ ዲግሪያቸውን በኮምፒውተር ኢንጂነሪንግ እንዳገኙ ይገልጻል። ኢቢኤስ በ1996 ዓመተ ምህረት ገና የ12ኛ ክፍል ተማሪ ነበሩ ብሎ ያቀረበውን መረጃ ሽፈራው ሽጉጤ በ1994 ዲግሪ አግኝቷል ያሉንን ሪፖርት አምነን ሳንጨርስ ኢቢሲ በ1993 ዲግሪ ይዟል ይለናል። በ1993ም ሆነ በ1994 ዓመተ ምህረት የመጀመሪያ ዲግሪ የሚሰጥ ኮሌጅ ለዚያውም በኮምፒውተር ኢንጂነሪንግ በኢትዮጵያ ያልተጀመረ መሆኑን ሲንጨምርበት ከተጠቀሰው ኮሌጅ ተመረቁ የሚለውም ሌላ ሐሰተኛ መረጃ ሆኖ እናገኛለን። በዚህ መልኩ ከ7ኛ ክፍል በኋላ የት መቼ እንዴት እንደተማሩ የማይታወቁት ጠቅላይ ሚኒስትር አብይ አሁን የ3ኛ ዲግሪ አላቸው። በ2009 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ ሰላምና ደህንነት ኢንስቲትዩት ዶክትሬት ጭነዋል። ይሄኛውን በተመለከተ ደግሞ የቱፍትስ ዩኒቨርሲቲ ፕሮፌሰሩና ጠቅላይ ሚኒስትር አብይ ተመረዋል በተባለበት ወቅት የዩኒቨርሲቲ መምህር የነበሩት አሌክስ ዱዋል የፒኤችዲውን ጉዳይ መርምረውታል። በትምህርት ገበታቸው ላይ ሳይገኙ ፒኤችዲ እንደወሰዱ እኔ ምስክር ነኝ የሚሉት አሌክስ ከሌሎች አጋሮቻቸው ጋር በሰሩት ጥናት ደግሞ ጠቅላይ ሚኒስትሩ 3ኛ ዲግሪያቸውን ያገኙበትን ጥናት የተቆረጀ በመሆኑ የአዲስ አበባ ዩኒቨርሲቲ ዲግሪያቸውን ውድቅ ሊያደርግ ይገባል ይላሉ። በዝርዝር እንመልከተው። የፕሮፌሰሩ ጽሑፍ እንዲህ ይቀጥላል። ጠቅላይ ሚኒስትር አብይ የፒኤችዲ ዲግሪያቸውን ወሰዱት በ2009 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ ሰላምና ደህንነት ኢንስቲትዩት ነው። እኔ በተቋሙ ውስጥ ቤተኛ ብቻ ሳልሆን ገና ተቋሙ ሲመሰረት ጀምሮ ከኔ መስራ ቤት የዓለም ሰላም ፋውንዴሽን ጋር በገባው ስምምነት መሰረት የጋራ ስራዎችን እንሰራ ነበር። እንዲያም ሆኖ አብይን አግኝቻቸው አላውቅም። የዶክትሬት ተማሪዎችንም ለማስተማር ተጋባዥ ፕሮፌሰር ሆኜ ተሳትፌ ነበር። በነዚህ ጊዜያትም ሲማሩ አላገኘኋቸውም። በእርግጥ አብይ በትምህርት ላይ ለመሳተፍ ክፍል የገቡባቸው ጊዜያት ትንሽ ናቸው። እንዲያውም አብይ በዚያ ኢንስቲትዩት የፒኤችዲ ተማሪ እንደነበሩ ያወቅኩት የመመረቂያ ጽሑፋቸውን ያቀርባሉ ተብሎ በግንቦት 2008 በይፋ ሲነገር ነው። የእሳቸውም አማካሪ ደግሞ ግብፃዊ ፕሮፌሰር አሚር አብድላ መሆናቸውን ስለማውቅ የሚያቀርቡትን ጥናት በጉጉት እንዲጠብቀው አድርጎኝ ነበር። አብይ የዶክትሬት መመረቂያ ጽሑፋቸውን ሲያቀርቡ በኢንስቲትዩቱ አካባቢ የነበረው ግርግር ግሩም ነበር። የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ ከፍተኛ አመራር አባል የዶክትሬት ዲግሪያቸውን እያገኙ ነው ተብሎ የኦሮሞ ባለስልጣናትና የደህንነት ሰዎች መጡ። ራተኛውና ተማሪዎቹ እንዲገኙበትም ተደረገ። በዚህ ምስል ላይ ማየት እንደሚቻለው የዛሬ የአብይ አህመድ ወዳጆችም ያኔ ማብሯቸው በመመረቂያ ጽሑፋቸው ማቅረቢያ ዕለት ተገኝተዋል። አቶ አባዱላ ገመዳ፣ ወርቅነህ ገበየው፣ ሽመልስ አብዲሳ ዋና ዋናዎቹ ነበሩ። በኋላ እንደተረዳሁት ደግሞ ከደህንነት መስሪያ ቤቱ የመጡ ጓደኞቻቸውም በዚያ ክፍል ውስጥ ነበሩ። በዚህ መልኩ በባለስልጣናት እጀባ በፈታኞቻቸው ላይ በፈጠሩት ጫና አማካኝነት የፒኤችዲ መመረቂያቸውን አቀርበው ዲግሪያቸውን ተቀብለዋል። የተከበራችሁ የኢትዮ ፎረም ቤተሰቦች የፕሮፌሰር አሌክስን ጽሑፍ እንመለስበታለን። እዚህ ጋር ከትምህርት ጋር በተገናኘ ጠቅላይ ሚኒስትር አብይ ያሉትን ነገር እናስታውስ። በእኒህ አውሮፓዊ ፕሮፌሰር እንደተገለጸው ጠቅላይ ሚኒስትር አብይ የሶስተኛ ዲግሪያቸውን ሲማሩ በትምህርት ገበታቸው ላይ የተገኙበት ጊዜ ያነሰ ነው። ቀደም ሲል ባቀረብነው ጥናታዊ መረጃም ላይ እንደተከታተላችሁት የአንደኛና የሁለተኛ ደረጃ ትምህርታቸውን ስለመጨረሳቸው ማስረጃ አልተገኘም። ጠቅላይ ሚኒስትሩ ከአሁን በፊት በሰጧቸው ቃለ ምልልሶች ምንም እንኳን ስለራሳቸው የግል ትምህርት ቤት ጉዞ አውርተው ባያውቁም በትምህርት ቤት ውስጥ ገብቶ መማርን ግን ያን ያህል ጥቅም እንደሌለው ሲናገሩ ተደምጠዋል። ቴክኖሎጂ ላምጣል ስልክ የፈጠረው ቢል የት ትምህርት ቤት ተምሮ የፈጠረው? ማን ያስተማረው? ስልክ ለመፍጠር እንዲህ እንዲህ አድርጎ ያስተማረው ማን ነው? ቢልን ሶፍት አስተማረው የፈጠረው ቴክኖሎጂ ወይ ደግሞ አንስታይን ኢዝ ኢኳል ቱ ኤምሲ ስኩዌር ያለው በትምህርት ቤት ስላገኘው ነው? ታውቃለህ፣ ደደብ ነው ልጅሽ እንደተባለ። ወይ ደግሞ ቢል ጌት በኮምፒውተር ፒኤችዲ ስላለው ነው ማይክሮሶፍት የፈጠረው? ወይ ስቲቭ አፕልን የፈጠረው ድሮፕ አውት አይደለም? አሊባባ ድሮፕ አውት አይደለም? ማን ነው ግራጁዌት አድርጎ ዲስራፕቲቭ የሆነ ነገር አሁን ላይ ያመጣው ብለህ ስታስብ ኦልሞስት የለም። አብዛኛው ኮሌጅ ድሮፕ አውት ነው ይህንን ተአምር የሰራው አብዛኛው ሰው። እና በትምህርት አንድ መምህር ነግሮህ በሱ የምትፈጥር ከሆነ መምህር ለምን ነገር አይፈጥር እንዲ? ራሱ ከሚያስተምር ፈጥሮ ቢሊነር ይሆን ነበር እኮ ራሱ። ክፍል ውስጥ ገብቶ በመምህር ትምህርት መማር እርባና እንደሌለው የሚናገሩት ጠቅላይ ሚኒስትር አብይ ከሃይስኩል ማቋረጥም ልክ መሆኑን ያምናሉ። ከሰባተኛ ክፍል ያቋረጥኩት ትምህርት የአገር መሪ ከመሆን እስካላገደኝ ድረስ አለመማሬ ምን ጉዳት አለው እያሉ ነው እንዴ የሚል ጥያቄ አንስተን ከጥቂት ወራት በፊት ፕሮፌሰር አሌክስ ዱዋልና አጋሮቻቸው ወደ አሳተሙት ጥናት እንለፍ። ፕሮፌሰሩ የጠቅላይ ሚኒስትር አብይን የዶክትሬት ዲግሪ ከየት የተቀዳ እንደሆነ ለማወቅ ከሌሎች አራት ባለሙያዎች ጋር ሆነው ያወጡት ጥናት
Plagiarism in Abiy Ahmed's PhD thesis, How will Addis Ababa University handle this? የሚል ርዕስ አለው። በዚህ ምርመራ ሪፖርት የጠቅላይ ሚኒስትሩ በ2009 PhD የተቀበሉበት የመመረቂያ ጽሑፋቸው ከ60% በላይ የሳቸው ያልሆነና ከሌላ የተቆረጀ መሆኑን አረጋግጧል። ይህ አሃዝ የሚያመለክተው በኦንላይን በሚገኙና ከጥናታዊ ጽሑፎች ላይ የተቆረጁ ሐሳቦችን በሚያረጋግጠው ሶፍትዌር የተገኙትን ብቻ መሆኑን የሚያሳየው የፕሮፌሰር አሌክስ ምርመራ ከጥቂት የተባበሩት መንግስታት ሪፖርቶች ከመንግስት መስሪያ ቤቶች ካልታተሙ ሰነዶችና ከሌሎች ሶፍትዌሮች ካልደረሰባቸው ቦታዎች የተቀዱትን እንደማያካትት አስቀምጧል። በዚህም በ150 ገጽ የተዘጋጀው የጠቅላይ ሚኒስትር አብይ የመመረቂያ ጽሑፍ 62% ከሌሎች ጽሑፎች ላይ በቀጥታ የተቀዳ ሲሆን ገጽ 43 ላይ የሰፈረው ሐሳብ ደግሞ ሙሉ በሙሉ ከዩኤንዲፒ ሪፖርት የተገለበጠ መሆኑን ገልጿል። እዚህ ጋር የነ አሌክስን ጥናት ገታ እናድርገውና ጠቅላይ ሚኒስትር አብይ PhD ያገኙበትን የኢሃድግን ዘመን የትምህርት ሁኔታ እንዴት እንደሚገልጹት የተናገሩበትን እናስከትል። ከአንድ አመት በፊት ለካድሮቻቸው ስልጣና ሲሰጡ የቀድሞ መንግስታቸውን ኢሃድግን የትምህርት ጥራት የሌለው እንደሆነ ሲናገሩ እንዲህ ብለው ነበር። ደርግ መጣና መጀመሪያ ስራው ምሁር የሚባል ነገር ማውደም ማጥፋት ጀመረ። ምሁር ጠል ሆነ ፓርቲው። ደርግ ምሁር ጠል መሆኑን ኢሃድግ ስለሚያቅ ኢሃድግ ምሁር ወዳጅ ለመምሰል ሱዶ ኢንተሌክቹዋሊዝም አስፋፋ። የውሸት ምሁርነት ወርቀት መግዛት፣ የማያነቡ ሰዎች፣ የማይጽፉ ሰዎች፣ አናላይዝ የማያደርጉ ሰዎች ሁሉ ምሁር መምሰል፣ ዲግሪ መያዝ ብቻውን የዲግሪ ዕውቀት እንዳለው መምሰል። ጠቅላይ ሚኒስትሩ እስከ PhD የተማሩት እናት ድርጅታቸው ኢሃድግ ስልጣን ላይ በነበረበት ወቅት ፓርቲውን ወክለው ምክር ቤት ከገቡ በኋላ ፓርላማው በከፈለላቸው ገንዘብ ነው። ዲግሪ የሚገዙ አቅም የለሽ ባለ ዲግሪዎች መተንተን የማይችሉ ምሩቆች የበዙበት ዘመን እንደሆነ የሚያነሱት የኢሃድግ ዘመን እሳቸውንም ሶስተኛ ዲግሪ አስጭኗል። የተቀዳ ወይም ከሌላ ስራ የተገለበጠ ጽሑፍ እንደማያስመርቅ የሚገልጸው የፕሮፌሰር አሌክስና ጓደኞቻቸው ጥናት የአዲስ አበባ ዩኒቨርሲቲ ይህንን በተቆረጀ ጽሑፍ የሰጠውን PhD እንዲያስመልስ፣ ይህንን ማድረግም ለክብሩ ጠቃሚ እንደሆነ ምክረ ሐሳባቸውን አስቀምጠዋል። ጣቢያችን ኢትዮ ፎረም በጉዳዩ ላይ የአዲስ አበባ ዩኒቨርሲቲ ምን አቋምና ውሳኔ እንዳለው ለማወቅ ያደረገው ጥረት አልተሳካም። ጥናቱን ካቀረቡት ባለሙያዎች አንዱ ለሆኑት ለፕሮፌሰር አሌክስ ዶዋል የሰጣችሁት ምክረ ሐሳብ በዩኒቨርሲቲው ተቀባይነት አግኝቷል ወይ የሚል ጥያቄ አቀርበንላችኋል። የሚሰጡንን ምላሽ በቀጣይ መረጃዎቻችን ወደ እናንተ እናደርሳለን። ጠቅላይ ሚኒስትር አብይ ከተለያዩ ሰነዶች እየቀዱ ያጠራቀሙትን ባለ 150 ገጽ የመመረቂያ ጽሑፍ ሲያሰናዱ ያማከሯቸውን ግብጻዊውን ፕሮፌሰር አሚር አብድላን ለማግኘት ያደረግነው ሙከራ ባይሳካም ፕሮፌሰር አሌክስ ግን አማካሪውንም ሆነ ፈታኞቹን ልንረዳላቸው የሚገባ አስቸጋሪ ሁኔታ ላይ ነበሩ ይላሉ። ቃል በቃል ሲተረጎም እንዲህ ይላል። አማካሪዎቻቸውና ፈታኞቻቸው እንድንረዳቸው የሚያደርግ አንድ ነገር አለ። ሳቸውም የመመረቂያ ጽሑፋቸውን ያቀረቡ በነበረበት ዕለት ከኋላቸው የነበሩት ከፍተኛ የኦህዴድ ባለስልጣናትና የደህንነት ሰዎች ናቸው። እነዚህ ሰዎች ባሉበት መድረክ ላይ የአብይ ፈታኞችና አማካሪዎች በተለመደው ምሁራዊ መንገድ ጉዳዩን መዳኘት አይችሉም። የባለስልጣኖቹ በዚያ መገኘት ጫና ለመፍጠርና ለማስፈራራት ነበር። በዚያ ላይ እሳቸው ይህንን እድል ያገኙት በመንግስት ባለስልጣንነታቸው በተሰጠ ስኮላርሺፕ ወይም ነጻ የትምህርት እድል ነው። የተከበራችሁ የኢትዮ ፎረም ቤተሰቦች፣ በዚያ ሰሞን የጠቅላይ ሚኒስትሩን ድክመትም ሆነ ፍላጎትና ስራ ለመተቸት መነሳት ከእሳቸው ይልቅ በተደማሪ ደጋፊዎቻቸው የሚያስወግር ነበር። አብይ ነብይ እያሉ ይቀሰቅሱ የነበሩ የዚያ ሰሞን ተደማሪዎች፣ የዘንድሮ ተቀናሾች፣ ለእሳቸው የነበራቸው ተከላካይነት ከመንግስት መድፍና ስናይፐር በላይ አስፈሪ ነበር። ይህንን የትምህርታቸውን ጉዳይ በማንሳትም ዶክተር አብይ በሉ እያሉ የሚያሸማቀቁ ደጋፊዎች፣ በዶክተር መመራት ጀመርን እያሉ ፈጣሪያቸውን የሚያመሰግኑ ተደማሪዎች ሞገዱን ይዘውት ከርመው ነበር። የእሳቸው የአስኳላ ጉዞ ግን ይህንን ይመስላል። በአገሪቱ የታወጀውን የትምህርት ሳምንት ምክንያት በማድረግ ያዘጋጀነው ጥንቅርም በዚሁ ተጠናቋል። እንዲያም ሆኖ ከጠቅላይ ሚኒስትሩ ጋር ተምሬያለሁ ወይም እሳቸውን አስተምሬያለሁ አሊያም የትምህርት ሕይወታቸውን አውቃለሁ ይህንንም በማስረጃ አረጋግጣለሁ የሚል ማንም ሰው የሚያመጣው ሐሳብ ካለ ለማስተናገድ ዝግጁ መሆናችንን ለመግለጽ እንወዳለን። መልካሙን ሁሉ በመመኘት በዚሁ ተሰናበትን። ይህ የኢትዮ ፎረም የጎፈንድሚ አካውንት ማስታወቂያ ነው። ጣቢያችን ለአድማጭ ተመልካቾቹ መረጃዎችንና ትንተናዎችን እያቀረበ 4 ዓመታትን ተጉዟል። አሁን ደግሞ የስርጭት አድማሱን ለማስፋት፣ የሰው ኃይሉን ለማብዛትና የቴክኖሎጂ አቅሙን ለማሳደግ እንቅስቃሴ ጀምሯል። በቀጣይም መረጃዎችን በብዛትና በጥራት ለተመልካቾቻችን ለማድረስ የጀመርነውን ስራ ማገዝ ለምትፈልጉ ሁሉ
يه يغو فندمي اكاونت تزاقاش طوال بمهونم يمكنية تاوين نت دمس ايهونون ايتيو فورم اللي ماقز لمتفلقو هلو كازيه تنكر استهيت مشجعلي يغو فندمي اكاونتون اسكمتنال بكومنت مشجعلي يتك امت اون لينك بمكفت ديقاف مارق اندمت شلو سنجلز اللاتشو لمتادرقوت اهبركتو اسكادمن بمامسكنو ايتيو فورم يمكنية تاوين نت دمس